ሰላም ተማሪዎች እንደምን አላችሁ? ጸደኒያ ነኝ ከሳቆማ በአዲስ አበባ ዩኒቨርሲቲ ዚኦሎጂካል ሳይንስስ ዲፓርትመንት ሌክቸረር። በዛሬው ቪዲዮ እንግዲህ ከባለፈው የቀጠለ የግሬድ 9 ዩኒት 2 ሴክሽን 6 ፓርት 2 የሆነውን ዲስ ኪንግደም ፕሮቴስታ የምናይ ይሆናል። የሳቆማ ዩቲዩብ ቻናላችንን ሰብስክራይብ፣ ቴሌግራም ቻናላችንን ጆይን፣ እንዲሁም ዌብሳይቶቻችንን ጎብኙ። ወደ ትምህርታችን እንግዲህ በዚህ ቪዲዮ ዋናኛ ዓላማችን የሚሆነው ኢስ ቱ ዲስክራይብ ዘ ኪንግደም ፕሮቴስታ ኤንድ ጊቭ ኤግዛምፕልስ ኦፍ ኦርጋኒዝምስ። በኪንግደም ፕሮቴስታ የምንመድባቸው ህይወት ያላቸው ነገሮች ምን እንደሆኑ እናብራራለን፣ ምሳሌ እንሰጣለን፣ እና ደግሞ ዊል ዲስክራይብ ዘ ኢምፖርታንስ ኦፍ ፕሮቴስታ። ፕሮቴስታ ኪንግደም ውስጥ የምንመድባቸው ኦርጋኒዝሞች፣ ህይወት ያላቸው ነገሮች ጠቀሜታቸውንም የምናይ ይሆናል። አክቲቪቲ 2.13 ብንሰራ ወደ ትምህርታችን ከመግባታችን በፊት ኢትስ ኮላቦሬቲቭ ለርኒንግ በእርስ በርስ የምንማማረው ነው የሚሆነው። ኢትስ ዩ ሃቭ ለርንድ ዳት ኦል ላይፍ ኢዝ ኦርጋናይዝድ ኢንቱ ፋይቭ ኪንግደምስ አይደለም። ባለፉት ቪዲዮቻችን ህይወት ያላቸው ነገሮችን የምንመድብበት የምናደራጅበት አምስት ዋና ዋና ኪንግደሞች አሉ በዊቲከር ብለናል አይደለም። በዊቲከር ሜቶድ ኦፍ ክላሲፊኬሽን ማለት ነው። So without using your notes, name all five kingdoms. See, ኖታችሁን ሳት አነቡ እነዚህን አምስት ኪንግደሞች ለማስታወስ ሞክሩ። እስቲ አብረን እናስታውስ። በፋይቭ ኪንግደም ክላሲፊኬሽን ውስጥ ኪንግደም ሞኔራ አለ አይደለም። በባለፈው ቪዲዮ ያየነው የባክቴሪያዎች ኪንግደም፣ ኪንግደም ፕሮቴስታ፣ አሁን ልናየው ያለነው ኪንግደም፣ ኪንግደም ፈንጊ፣ ኪንግደም ፕላንቴ፣ ኪንግደም አኒማሊያ ናቸው አይደለ አምስቱ። ሰው እነዚህን በቃላችሁ ኖታችሁን ሳታነቡ ሊስት እንዳደረጋችሁ ስማቸውን እንደጠራችሁ አልጠራጠርም። እንግዲህ ሰም ኦፍ ዘ ኦርጋኒዝምስ ዊ ለርን አባውት ኢን ዲስ ሴክሽን አር ፕላንት ላይክ ኤንድ ሰም አር አኒማል ላይክ። ስለ ኪንግደም ፕሮቴስታ ስናወራ አንዳንዶቹ ኦርጋኒዝሞች እጽዋት መሰል ናቸው፣ ሌሎቹ ደግሞ አኒማል መሰል ናቸው። ኦኬ ሰም አዘርስ ሃቭ ካራክተሪስቲክስ ላይክ ፈንጊ። አንዳንዶቹ ደግሞ ልክ እንደ ፈንጊ ባህሪያት የፈንጊ ባህሪያት ያላቸውም አሉ ፕሮቴስትስ ሆነው። Some of them were placed in different kingdoms before they were finally classified in the kingdom Protista. አንዳንዶቹ እንደውም ሌላ ኪንግደም ውስጥ ተመድበው ያውቃሉ። For example, some of the Protistas, አንዳንድ ፕሮቴስቶች they could move, ስለዚህ ስለሚንቀሳቀሱ እንስሳት ናቸው ተብለው ወደ እንስሳት ተመድበው ከዛ በኋላ ነው በተለያዩ ክራይቴሪያዎች መስፈርቶች ምክንያት ተመልሰው ወደ ኪንግደም ፕሮቴስታ የተመደቡት ሊመደቡ የቻሉት ማለት ነው። So as you read this subsection, keep in mind how much variety there is in the world of protista. So kazi bwala mnaachaw nagaroch sitayu sitanabu yu min yahal protistawoch bebzat betelayaye melku indallu malatno balamachin. So what are protists? Protists yemnlachaw na be kingdom protista ust yemnmedewachaw organizmoch yot yallachaw nagaroch inna manninno. There is no such thing as typical protists. አይነተኛ ፕሮቴስት የሚባል ነገር የለም። ኦኬ ስለ ኪንግደም ፕሮቴስታ ስናወራ ምክንያቱም የተለያየ አይነት መልክ፣ የተለያየ አይነት ፎርም፣ ሳይዝ፣ መጠን እንዲሁም ደግሞ ባህሪያት ስላሏቸው እንስሳት መሰል፣ ፈንጊ መሰል፣ እጽዋት መሰል የሆኑ ባህሪያት ስላሏቸው ቲፒካል አይነተኛ ፕሮቴስት ብለን ማለት አንችልም፣ አሉ ብለን ልንል አንችልም ማለት ነው። ሶ ዲስ ኪንግደም ፕሮቴስታ ኮንቴንስ ዘ ሞስት ዳይቨርስ ኦርጋኒዝምስ ኦፍ ኦል ዘ ኪንግደምስ። ኦኬ ከአምስቱ እስካሁን ከጠራናቸው ከጠቀስናቸው አምስቱ ኪንግደሞች ውስጥ ዲስ ኪንግደም ፕሮቴስታ ሞስት ዳይቨርስ ወይም ደግሞ በጣም በብዝሃነት የሚገኙ ኦርጋኒዝሞች ያሉበት ነው ማለት ነው፣ በአይነት የበዙ። Some examples of major groups of protists ለማየት ብንሞክር ምሳሌዎችን ማየት ብንሞክር ፓራሚሲየም አለ። ኦኬ ከቦታ ቦታ የሚንቀሳቀሱባቸው ሲሊያ የምንላቸው ስትራክቸርስ ወይም መዋቅሮች ያሏቸው ፕሮቴስቶች ናቸው። አሜባ አለ። ኦኬ ፋሚሊየር ነን አይደለ ከዚህ ወርድ ጋር በደንብ እናውቀዋለን። ድስ አሜባ ይዞት አሜባ በሽታ ይዞት የሆነ ሰው ሲባል ሰምተን እናውቃለን። እነዚህም ፎልስ ፊት አላቸው። ሲዲዮፖድ የምንለው ውሸት ክር መሰል ስትራክቸር አላቸው፣ መዋቅር አላቸው ከቦታ ቦታ የሚንቀሳቀሱበት። ኢውግሊና የምንለውም ደግሞ ፕሮቴስት አለ እዚህ ጋር። ኦኬ ፍላጅለም ያላቸው እነዚህም በዚህ ፍላጅለም በምንለው ስትራክቸር ነው ከአንድ ቦታ አንድ ቦታ የሚንቀሳቀሱት ማለት ነው። ሶ ዲስ አር ዘ ሜጀር ግሩፕስ ኦፍ ፕሮቴስትስ ማለት ናቸው። አንዳንድ ፕሮቴስቶች ዴር አር ሲንግል ሴልድ ኦር ዩኒሴሉላር ናቸው፣ ከአንድ ህዋስ የተሰሩ ናቸው። ልክ እንደ አሜባ ብንወስድ አዝ ዌል አዝ ደግሞ ሌሎቹ ደግሞ መኒ ሴልድ ናቸው ወይም መልቲ ሴሉላር ኦርጋኒዝምስ ናቸው። ስለዚህ ቮልቮክስ የምንለውን
ፕሮቲስት ብንወስድ እንደምታዩት ከብዙ ህዋስ በውስጡ ብዙ ህዋሳት አሉ። ስለዚህ መልቲሴል ናቸው፣ መልቲሴላር ናቸው። ከብዙ ህዋሳት የተሰሩም ደግሞ አሉ ማለት ነው። አንዳንዶቹ they are microscopic, others are very large. ኦኬ፣ ለምሳሌ ፓራሚሲየምን በአይናችን ዝም ብለን ማየት አንችልም፣ ግዴታ ማይክሮስኮፕ ተጠቅመን የምናያቸው ፕሮቲስቶች ናቸው ዲስ ፓራሚሲየም። ካልፕ የምንለው ደግሞ ፕሮቲስት ያው በአይናችን ልናየው የምንችል በውቅያኖሶች ውስጥ የሚገኝ ትልቅ ላርጅ የሆነ ፕሮቲስት ነው። እንዲሁም የአልጌ አይነት ነው ማለት ነው ዲስ ካልፕ የምንለው። የፕሮቲስቶችን የአመጋገብ መንገድ ብናይ ደግሞ ሰም ካን ሜክ ዴር ኦውን ፉድ ን ሰም ካን ኖት። አንዳንዶቹ አውቶትሮፊክ ናቸው፣ የራሳቸውን ምግብ መስራት ይችላሉ። ልክ እንደ ካልፕ ቀደም ብለን ያየነው የአልጌ አይነት። እንደ ፓራሚሲየም ያሉት ፕሮቲስቶች ደግሞ ዴር ሄትሮትሮፊክ፣ ከእነሱ ያነሱ ሌሎች አዘር ማይክሮ ኦርጋኒዝምስ ወይም ጥቃቅን ተህዋሲያንን ይመገባሉ ወይ ደግሞ ሌሎች ባክቴሪያዎችን ይመገባሉ ማለት ነው። ልክ እንደ ፓራሚሲየም ያሉ ፕሮቲስቶች። እንግዲህ እስካሁን ባየን ቆይታችን ዲስ ፕሮቲስትስ ምን አይነት የተለያየ ፎርም ላይ የተለያየ አይነት መልክ እንዳላቸው እንስሳት መሰል፣ እጽዋት መሰል፣ ፈንጊ መሰል እያልን በጣም ብዙ አይነት የተለያዩ እንደሆኑ አይተናል አይደል? ሶ ምንድን ነው አንድ የጋራ ነገር ያላቸው? ኦል ዲ ፕሮቲስትስ ኢዝ ዴይ ሃቭ ኦንሊ ዋን ቲንግ ኢን ኮመን አይደል? አንድ ነገር የጋራ የሚያረጋቸው ነገር አለ። ዴይ አር ኦል ዩካሪዮትስ፣ ዩካሪዮትስ ናቸው which means ኦኬ፣ በውስጡ ያሉት ክፍለ ህዋሶች የፕሮቲስቶች ህዋስ አለ። በውስጡ ያሉት ክፍለ ህዋሶች ዴይ አር ሜምብሬን ባውንድድ ማለት ነው። ኦኬ፣ በስስ ሽፋን ተሸፍነው የምናገኛቸው ናቸው ማለት ነው። and then they have got nucleus nucleus የምንለውን ክፍለ ህዋስ አላቸው። ፕላስ ደግሞ እንደምታያቸው በህብረ ክፍለ ህዋሳቸው በሜምብሬን ወይም በስስ ሽፋን የተሸፈነ ነው ማለት ነው። ይሄ ሁሉንም አንድ የሚያረጋቸው የጋራ የሆነ ባህሪያቸው ነው። this all protists they are eukaryotes። ስለዚህ ምን ማለት ነው ይሄ? that means most of their metabolic processes or chemical reactions አብዛኛው በህዋሳቸው ውስጥ የሚካሄዱ ኬሚካዊ አጸግብሮቶች የት ነው ማለት ነው ኤክስፕሬስ የሚያደርጉት ወይም የሚከናወኑት? ኢንሳይድ ዴር ሜምብሬን ባውንድ ኦርጋኒልስ ነው። እዚህ ውስጥ እንደምታያቸው ዲስ ማይክሮ ትናንሽና ማክሮ ኒውክለስ አላቸው። እዚህ ጋር በእነዚህ በፉድ ቫኪዩልስ የተለያዩ ቫኪዩልስ አላቸው፣ የተለያዩ ኦርጋኔሎች አላቸው፣ ክፍለ ህዋሶች አሏቸው። በእነሱ ውስጥ ነው ማለት ነው የሚካሄደው ይሄ ኬሚካዊ የተለያየ ኬሚካዊ አጸግብሮቶች እንዲሁም ሜታቦሊክ ፕሮሰስ ሀይል ለማመንጨት የሚታለፍበት ሂደት እንዳለ ምን ውስጥ ነው የሚከናወነው ማለት ነው። እነዚህ ሜምብሬን ባውንድድ በሆኑ በስስ ሽፋን በተሸፈኑ ክፍለ ህዋሶች ውስጥ ነው ማለት ነው። ኦኬ፣ አሁን ይሄ ቲፒካል የፓራሚሲየምን ምሳሌ ብንወስድ ማለት ነው። ሶ ቀደም ብለን እንዳልነው አዘርዘንዛት ኢዩካሪዮቲክ ከመሆናቸው ውጪ ማለት ነው፣ ሁሉንም አንድ የሚያደርጋቸው ኮመን የሆነ ነገር ኢዩካሪዮቲክ ከመሆናቸው ውጪ ዲስ ፕሮቲስትስ የምንላቸው ኦርጋኒዝሞች ዴይ አር ክላሲፋይድ as protists are you know quite different from each other. አንዱ ካንዱ በጣም ይለያያል። ቀደም እንዳልነው some protists called protozoans for example protozoan የምንላቸውን ፕሮቲስቶችን ብናይ they seem to be like animals okay እንስሳት መሰል ናቸው except that they only have one cell okay አንድ ህዋስ ብቻ ያላቸው ናቸው እንጂ they're animal like okay እዚህ ጋር አሜባን ብንመለከት these are protozoans animal like now. others called algae ደግሞ እጽዋት መሰል ናቸው። ቀደም ሲል እንዳየነው አባምስት ኪንግደም ራሱ ኢቨን ለመመደብ አዳጋጅ የሚሆንባቸው ምሳሌዎች ብለን ያጠቀስናቸው ነገሮች አሉ። these algae እንደምታያቸው እጽዋት ነው የሚመስሉት ግን they are protists። ምንድነው የሚለያቸው እጽዋት ጋር ከእጽዋት ጋር የሚለያቸው? except they don't have roots, stems and leaves. እውነተኛ ስር ግንድና ቅጠል ስለሌላቸው ነው እንጂ በጣም እጽዋት ነው የሚመስሉት ማለት ነው። ግን ዲስ አልጌስ አር ዘ ፕሮቲስትስ ፕላንት ላይክ እጽዋትን የሚመስሉ ፕሮቲስቶች ናቸው ማለት ነው ዲስ አልጌስ። ስለ አልጌዎች ስናይ ዴይ አር ፎቶሲንተቲክ አይደለም፣ የፀሐይ ብርሃን ተጠቅመው የራሳቸውን ምግብ መስራት የሚችሉ ናቸው ዊች ዴይ አር ኦልሶ አውቶትሮፊክ ማለት ነው። ሶ ዩኒሴሉላር አልጌዎች ከአንድ ህዋስ የሚሰሩ አልጌዎች አር አክቹሊ ዘ ቤዚስ ኦፍ አኳቲክ ፉድ ቼን ኦኬ። የምግብ ሰንሰለት በውሃ ውስጥ የሚኖሩ እንስሳትን ምግብ ሰንሰለት ብናይ
ስር መሰረቶቻቸው this are the algaes okay and produce much of the oxygen in earth's atmosphere እዚ በመድራችን በመድር ላይ ያለውን ኦክሲጅን በማምረት በጣም ጠቃሚታ ያላቸው ፕሮቲስቶች ናቸው ማለት ነው this algaes እንደምታዩት ሌላ ስማቸው በእኛ ሀገር ምንጠራው ውሃ ቅላሚዎች ነው አይደል ምንላቸው በጣም ውሃ አካባቢ ቦታ እንደዚህ አረንጓዴ የሆነ ውሃ ምን ያለ so those are algaes እና በመድራችን ያለው ኦክሲጅን በማምረት ደረጃ በጣም ጠቃሚታ ያላቸው ፕሮቲስቶች ናቸው ማለት ነው this algaes still other protists seem to be like fungi except that they don't have the same kind of cell walls that fungi have ምንድነው አንዳንድ ፕሮቲስቶች ያላቸው ሴል ዋል ወይም የህዋስ ግድግዳ ልክ ፈንጊ ካላቸው የህዋስ ግድግዳ ጋር አንድ አለም ሆኖ ብቻ ነው እንጂ ሚለያቸው በጣም የሚመሳሰሉ ደግሞ ከፈንጊ ግሩፖች ጋር የሚመሳሰሉ ፕሮቲስቶች አሉ ለምሳሌ ስላይም ሞልድስ እነዚህን ፕሮቲስቶችን ብንመለከት ፈንጊ ነው የሚመስሉት አይደለም ይሄ የፈንጊ ስትራክቸር ነው ያላቸው ግን ፈንጊዎች አይደሉም ፕሮቲስቶች ናቸው ያላቸውንም የሴል ዋል አወቃቀር የህዋሳቸውን ግድግዳን ብንመለከት ልክ እንደ ፈንጊ ከቺቲን አይደለም የተሰራው ኦኬ ይለያል የነሱ ሞስት ፕሮባብሊ ከሴሎዝ እና ከመሳሰሉ አይነት ስትራክቸሮች ሊሆን ይችላል የነዚህ የስላይም ሞልድስ ሴል ዋል የተሰራው ማለት ነው የፈንጊዎችን ግን ብንወስድ ግን ኢትስ ሜድ ኦፍ ቺቲን ማለት ነው ከነዚህ ልዩነታቸው በስተቀር በመልክ ስታያቸው ዴይ ሉክ ዘ ሴም so and andoch protestochim fungi messayoch nacho fungi nimeslo nacho malet no taklal argen ye protista classification kingdom protista wust yemigenyutin organismoch lamait binmoker ingidi ke tiluqo classification which is the kingdom classification qatlo minnagenyo lamastaws binmoker is the phylum classification adellem kifle medebu qatlo be phylum no minkefaflacho so phylumochun binay wede min phylum alle phylum protozoa so phylum protozoa wust rhizopoda yemnilachaw organismoch inda ameba yallu organismoch yemigenyubet naw ziga flagellata alla euglena yemigenyibet naw ziga phylum protozoa ustna minnagenyaw ciliata yemnilachaw na paramecium yemigenyut be phylum protozoa ustnaw sporozoa yemnilachaw plasmodium እንደውም ስም በደም ታቆታላችሁ አይደለም የወባ በሽታን የሚያመጣው ፕሮቶዞዋ ማለት ነው ፕላዝሞዲየም ፋልሲፓራም ለምሳሌ ብንወስድ የወባ በሽታ እንዲከሰት የሚያደርገው በወባ ውስጥ ሆኖ ወደኛ ሰውነት በወባ ትንኝ ውስጥ ሆኖ ወደኛ ሰውነት በመግባት ሲኛ ላይ የወባ በሽታን የሚያመጣብን ፕሮቶዞዋ ማለት ነው ሶ እነዚህ አይነቶቹም ፕላዝሞዲየሞች የሚመደቡት በፋይለም ፕሮቶዞዋ ውስጥ ነው ኦኬ this is sporozoa ምንላቸው ማለት ናቸው ሌላኛው ፋይለም ባሲሊሮፋይታ ናቸው this are diatoms okay በቀጣይ ገጻችን ምን እንደሆኑ ዳተምስን ሰፋ አድርገን እናያቸዋለን so this phylum ውስጥም this diatomsም የፕሮቶዞአ ውስጥ ምን መድባቸው ኦርጋኒዝሞች ናቸው ማለት ነው ሌላኛው ደግሞ ፋይለም ክሎሮፋይታ ምን ላቸዋሉ እና ግሪን አልጌ ቀደም ስናየው የነበረው አረንጓዴ ውሃ ቅላሚዎች ፋይለም ፋዮፋይታ ውስጥ ምን ያገኛቸው ብራውን አልጌ ቡናማ የሆኑ አልጌዎች እንዲሁም ፋይለም ሮዶፋይታ red algae okay ከሰማቸው እንደምታዩት ቀይ ቡኒያማ እና አረንጓዴማ የሆኑ ውሃ ቅላሚዎችን መድበው በዚህ በፕሮቴስታ ኪንግደም ውስጥ ነው ማለት ነው activity 2.14 in benign reflective discussion now or suppose to where you but no activity so you probably come into contact with algae every day አይደለ አልጌዎችን ውሃ ቅላሚዎችን በየለት ተለት ህይወታችን ውስጥ የምናያቸው ነው የሚሆኑ አይደለ ቧንቧ አካባቢ ውሃ ያለው አካባቢ በግንብ ስር በተለይ ክረምት ላይ ምናምን ብዙ ጊዜ አረንጓዴ ውሃ ቅላሚዎችን ምናስተውላቸው ነው የሚሆነው ሶ ዳያተምስ ምንላቸው አልጌ አይነቶች አሉ there are diatoms which are a type of algae የሚያምሩ እንዲሁም ሴሎላቸው የህዋሳቸው ግድግዳ ብርጭቆ የሚመስል ነውና የሚያብረቀርቁ የሚያምሩ አልጌ አይነቶች ናቸው this diatoms and ምንድነው እነዚህ ዳያተሞች ሲሞቱ these are diatoms okay simotu they become a powdery porous rock look in the የደቀቀ አለት የሚመስል structure መዋቅር ይሰራሉ these are diatoms okay በመስላቸው ለማየትን ሞከረ these diatoms ከሞቱ በኋላ ያላቸው structure ይሄን ነው የሚመስሉት okay these diatoms so ቀደም ያየናቸው diatoms ሞተው የሞተ ቅሪታቸው this porous የሆነ ውሃ ማስተላለፍ የሚችል እንግዲህ ትናንሽ ቀዳዳ ያሉት powdery የሆነ እንደ ዱቄት
የሚመስል ሆኖ ነው የምናገኘው ማለት ነው። እሱን ስትራክቸር ነው የአለት ፍርስራሽ የሚመስለውን ቅሪታቸውን ዳያቶማይትስ እንለዋለን ማለት ነው። ይህንን ዳያቶማይትስ ተጠቅመን የሰው ልጆች ብዙ አይነት አገልግሎት እንገለገልበታለን። ለምሳሌ ዳያቶማይትስ አር ሃይሊ አብዞርባንት እንዳልነው ፖረስ ስለሆኑ ውሃ ማስተላለፍ መያዝ የሚችሉ ስለሆኑ ትናንሽ ቀዳዳ ስላላቸው፣ ለምሳሌ አስተውላችሁ ከሆነ በቤታችን ውስጥ ሻወር ወስደን ወይ ባኞ ቤት ውሃ በብዛት የሚንጠባጠቡባቸው ቦታዎች ውሃ እንዲመጡልን ብለን የምንጠቀማቸው ማቶች፣ ምንጣፎች የሚሰሩት እነዚህን ዳያቶማይትስን ተጠቅመው ነው። ሌላው ኢትስ ዩዝድ ኢን ፔት ሊተር። አንዳንድ ጊዜ ያስተውላችሁ ከሆነ ድመት በቤታችሁ ካላቻችሁ ድመት ስትጸዳዳ ሽንቷ ወይም ሌላ የተጸዳደረቻቸው የድመት ሰገራዎቿ ሽታና ቦታ ያበላሻሉ። ሶ ዴር ኢዝ አ ፔት ሊተር። ኦኬ፣ የቤት እንስሳቶች ስፔሻሊ ድመቶችን እንደዚህ እዚህ ላይ ወጥተውበት እንዲጸዳዱ የምናረግበት ማለት ነው። ሶ ዲስ ፔት ሊተሩ እዚህ ውስጥ የምታዩት ፓውደሪ ነገሩ ዱቄት ነገሩ ኢዝ ሜድ አፕ ኦፍ ዳያቶማይትስ። ኦኬ፣ እንዳልነው ፖረስ ስለሆነ ውሃ ስለሚያስተላልፍ ሽንታቸውን ይመጥና ከተለያዩ ሽታዎች እዛ አካባቢ የድመቷ ሽታ እንዳይሸት ያደርጋል ማለት ነው። ሶ ፎር ዶስ ታይፕ ኦፍ አገልግሎቶችም ለእነዚህ አይነት አገልግሎቶችም እንጠቀምባቸዋለን ማለት ነው። ዳያቶማይትስን በተጨማሪም ለኬሚካል ስፒሎችን ለምሳሌ የተለያዩ ኢንዱስትሪዎች ውስጥ ኬሚካሎች ሲደፉ እነዛን ኬሚካሎች ለመምጠጫነት ከዳያቶማይትስ የተሰሩ እቃዎችን ነው ማለት ነው የምንጠቀመው። ልክ እንደምትመለከቱት ይሄ መምጠጫው ከዳያቶማይትስን የተሰራው ማለት ነው። እዚህ ጋር የፈሰሰበትን ኬሚካል ለማጽዳት ማለት ነው። It's also used as abrasive in household cleaners. ልክ እዚህ ጋር እንደምትመለከቱት ሻካራ ሰርፌስ ያላቸው ሻካራ ገጽታ ያላቸውን ቤት ማጽጃዎች የለም እየፈቀፈቀን ማጽዳት የምንፈልጋቸውን ነገሮች እንድናጸዳበት የምንጠቀምበትን ማጽጃም ከዳያቶማይትስ ነው የሚሰሩት። It's even added to paint to add sparkle. የተለያዩ ቀለማቶች ውስጥ በመጨመር ዲስ ዳያቶማይትስን እንዲያብለጨልጭ፣ እንዲያንጸባርቅ፣ እንዲያሸበርቅ ለማድረግ የሚያግዙትም ዳያቶማይትስን በመጨመር ነው ቀለማቶች ውስጥ ማለት ነው። ኦኬ ናው ዛት ዩ ኖው ዛት ዳያቶማይትስ አብዞርባንት እንደሆኑ ዲስ ዳያቶማይትስ የምንላቸው የዳያቶምስ ቅሪቶች አብዞርባንት እንደሆኑ የተለያዩ ኬሚካሎች፣ ውሃዎች መምጠጥ የሚችሉ ፖረስ የሆኑ ኦኬ ትናንሽ ቀዳዳ ያላቸው ውሃን መምጠጥ የሚችሉ መሆናቸውን አይተናል። ስፓርክሊንግ እንደሆኑ የሚያንጸባርቁ የተለያዩ ቀለማት ውስጥ በማስገባት የቀለም አንጸባራቂ፣ አብረቅራቂ፣ ማብለጭላጭ መሆን እንዲሆን የሚያደርጉ እንደሆነ አይታችኋል። አብረሲቭም እንደሆኑ ኦኬ የተለያዩ የሻከሩ ነገሮችን ለማለስለሻነት፣ በፍሪክሽን በፍትጌ በመጠቀም ለማለስለሻነት፣ ለማጽጃነት እንደምንጠቀማቸው አይተናል። ሶ see if you can imagine some additional uses for it. Okay, ባካባቢያችሁ ዞር ዞር ብላችሁ it could be building materials. የተለያዩ የግንባታ እቃዎች ውስጥ ሊሆኑ ይችላሉ። ቤታችሁ ውስጥ የምትጠቀሙባቸው ለማጽጃነት የምትጠቀሙባቸው እቃዎች ሊኖሩ ይችላሉ። እንዲሁም ደግሞ ቅድም እንዳየነው የተለያዩ ኬሚካሎችን ለመጥረጊያነት ሊሆኑ ይችላል። ለተለያዩ ነገሮች ተጨማሪ እስቲ የዳያቶማይትስን ጠቀሜታ ሊያሳዩ ነው የሚችሉ ኤግዛምፕሎችን አስባችሁ ዲስከስ ዘ አዲሽናል አፕሊኬሽን ኤንድ ፕሬዘንት ቱ ዩር ክላስሜትስ። በክፍላችሁ ውስጥ ተወያዩባቸው እና አቅርቧቸው። ያገኛችሁትን ግኝት ነው ማለት ነው። እንደዛ ነው የምታደርጉት ማለት ነው በዚህ አክቲቪቲያችሁ ላይ። አሁን ደግሞ እስቲ ሰልፍ አሰስመንት 2.8 እንስራ። ዊችስ ልክ በዚህ ቪዲዮ ያየነውን የኪንግደም ፕሮቴስታን እንደ ክለሳ ያላግዘን ስለሚችል ይህን አሰስመንት እንስራ። ዚስ ኢዝ ዘ ፈርስት ዋን ኢዝ ዋት አር ዘ ካራክተሪስቲክስ ፊቸርስ ኦፍ ፕሮቴስትስ። የፕሮቴስታዎች በኪንግደም ፕሮቴስታ ውስጥ የሚገኙ ኦርጋኒዝሞች መገለጫ ባህሪያቶቻቸው ምንድን ናቸው? እንዲህ ብላችሁ ደረድራችሁ አይደለም። ሶ ፕሮቴስትስ አር ሃይሊ ዳይቨርስ ግሩፕስ ኦፍ ዩካሪዮቲክ ኦርጋኒዝምስ አይደለም። ህዋሶቻቸው በተለያዩ ስስ ሽፋን የተሸፈኑ ክፍለ ህዋስ ያላቸው ኦርጋኒዝሞች ናቸው አይደል? ዴይ ኩድ ቢ ዩኒሴሉላር ኦር መልቲሴሉላር። ከአንድ ህዋስ ወይም ከብዙ ህዋስ የተሰሩ ሊሆኑ ይችላሉ። አውቶትሮፊክ፣ ሄትሮትሮፊክ ሊሆኑ ይችላሉ። የራሳቸው ምግብ ማዘጋጀት የሚችሉ ወይም ደግሞ ሌሎች ህይወት ያላቸውን ኦርጋኒዝሞች ከነሱ የሚያንሱ ኦርጋኒዝሞችን ላይ በመንተርሰስ የሚመገቡ ሊሆኑ ይችላሉ። የሚራቡትን ቦዝ ሴክሹዋሊ ጾታዊ በሆነ እና ኢ ጾታዊ በሆነ መልኩ ነው ብለናል አይደለም?
in the show a wide variety of locomotion strategies የሚንቀሳቀሱባቸው ደግሞ በተለያየ መልኩ ነው ኦኬ ሲሊያ በሲሊያ አለ ብለናል በፍላጀላ አለ ብለናል አይደለም ሲዲዮፖድ አለ ደግሞ ልክ እንደ አሚባ ፎልስ ፉታቸው አላቸው የውሸ ጽግር መሰላቸው አለ እነዚህን የሚንቀሳቀሻ ስትራቴጂዎች ተጠቅመው ነው ከቦታ ቦታ የሚንቀሳቀሱት ብለናል የሚንቀሳቀሻ መንገዶች ይዘው ማለት ነው ሶ contributing significantly to ecological systems አይደለም በ significant በሆነ way ትልቅ በሆነ መልኩ ለስነ ምድራችን ስርዓት የራሳቸው ሚና የሚጫወቱ ናቸው this protists planet ocean examples እና ጠቀሜታቸውንም አይተናል right ወለተኛ ለናስተውል የሚገባ ጥያቄ ምንድነው is write the single common feature to all protists እንግዲህ ቀደምን ብለናል ፕሮቴስታዎች አንድ አይነት አይደሉም አይደለም የተለያዩ አይነት ናቸው እንስሳት መሰል ጻዋት መሰል እንዲሁም ፋንጊ መሰሎች አሉ ብለናል ሶ ምንድነው አንድ የሚያረጋቸው የጋራ ባህሪያቸው common featureቸው መገለጫቸው it is they being eukaryotic organism አይደለም እነዚህ ፕሮቴስቶች ዩካሪዮቲክ ኦርጋኒዝም መሆናቸው ነው አንድ የሚያረጋቸው ሁሉንም ፕሮቴስቶች ኮመን የሚያረጋቸው የጋራ መገለጫቸው ኢዝ ቢንግ ዩካሪዮቲክ ማለት ነው የዛሬው ቪዲዮአችን ይሄን ይመስል ነበር የሳቆማ ዩቲዩብ ቻናላችንን ሰብስክራይብ ቴሌግራም ቻናላችንን ጆይን እንዲሁም ዌብሳይቶቻችንን ጎብኙ ያቂዎች ካላችሁ ዛላይ ጠይቁ በቀጣይ ቪዲዮ እስከምንገናኝ ድረስ ቻው